እጅ በሚያጠር ቀን በሚጎድል ጊዜ አሊያም ሰዎች ለችግር በሚጋለጡበት ወቅት በአቅራቢያቸው ካሉ ዘመድ ወዳጆቻቸው እርዳታን ይጠይቃሉ። አንዳንዴ ታዲያ የእርዳታ መንገዱ መንጠፉ አይቀርምና በህመም ሲሰቃዩና ኢኮኖሚያዊ አቅማቸው ተዳክሞ የሚያደርጉት የሚሆኑት ሲጠፋቸው አንዳንዶች የመጨረሻ አማራጭ ወደሆነው ወደ ልመና እንዲወጡ ሲገደዱ ይስተዋላል። በሀገራችን በተለይም በከተማችን አዲስ አበባ የሰዎች እንቅስቃሴ ይበዛባቸዋል በተባሉ አካባቢዎች በተለያዩ ህመሞች ተይዘው የእርዳታ ጥሪን የሚያሰሙ ብዙ ዜጎቻችንን እናያለን። አቅም አጥሯቸው ካጋጠማቸው ችግር ለመውጣት ልመናን የመጨረሻ ምርጫቸው አድርገው ደጅ ወጡ ሰዎች በመኖራቸው ልክ ደግሞ ሙሉ አካል እያላቸው ሰዎችን የታመሙና የተጎዱ በመምሰል የሚያታልሉና የሚያጭበረብሩ በርካታ ሰዎች እንዳሉ ይታወቃል። አጥንት እንደሌለው ነገር ልፍስፍስ ስብርብር እያሉ መቅለስለስና መለማመጥ የልመና ጥበቦች ናቸው። በእነዚህ ጥበቦች የሰለጠኑ በርካታ አጭበርባሪዎች እንዳሉ የአደባባይ ምስጢር ከሆነ ሰንበት በት ብሎ ባሳለፍነው ሳምንት በጣቢያችን ከተሰሩ ዘገባዎች ውስጥም ለአብነት አንዱን እናንሳላችሁ። ነገሩ እንዲህ ነው። በምዕራብ ሐረርጌ ጭሮ ከተማ ላይ ነው አራት ግለሰቦች ይህንኑ ነውረኛ ድርጊት ሲፈጽሙ በፖሊስ የተያዙት። እኚህ ግለሰቦች የአጥንት ካንሰር በሽተኛ የሆነችው ቤተሰባችንን እርዱልን በማለት ሚኒባስ በመከራየት ጭምር በከተማዋ እየተንቀሳቀሱ በቀን እስከ 24 ሺህ ብር ሲሰበስቡ አግኝቻቸዋለሁ ሲል ነበር ፖሊስ ያስታወቀው። እንዲህ አይነቱ አጋጣሚ በርካቶቻችን በሰማ በለው አንዳንዶች ደግሞ አጋጥሟቸው እንደሚያውቅ እንዲህ አጫውተውናል። እኔ ያጋጠመኝ ነገር ሰውየው በተደጋጋሚ ስራ ቦታ እየመጣ ይለምን ነበረ። ነገር ግን አያወራም ነበር እስከምናውቀው። ልክ እንደ ማውራት እንደማይችል እንደዛ ሆኖ ነው እና አንተ የሚለው ከዛ በተደጋጋሚ እንደዛ ይላል። በቃ አይሰማህም፣ እቃዎች ይነካካል ምናምን በቃ ካልሰጠው። ከዛ የሆነ ጊዜ የሆነ እቃ ላመጣ ወጣሁኝና እንዳጋጣሚ ባስ ስቴሽን ቁጭ ብዬ እየጠበቅኩኝ ከአጠገቢ አየሁት ነገርና ደነገጥኩ። ከዚህ መቶ ነው እንደዚህ ሰፈር እንትን የሚለው ምናምን ብዬ ደንግጬ በቃ ማለት ትኩረት አልሰጠውም። ኤርፎን አድርጌ ነበር። የሆነ ሰዓት ላይ ስልኩ ጠራ። አውጥቶ በስነ ስርዓት ሲያወራ በጣም ነው የደነገጥኩት። ታውቃለህ ማለት እዚህ የሚሆነው ሌላ፣ ስልክ በስነ ስርዓት እየሳቀ ምናምን ኤርፎኔን አውጥቼ እኔ አላመንኩም ወጥቷል። ኤርፎኔን አውልቄ ምናምን ቼክ ሳደርገው እንደዛ። አንዴ ምን አጋጥሞኛል፣ ልክ ወደ እኛ ቤት መግቢያው ጋር አስፓልት ነው እና አስፓልቱ የሚያልቀው እኛ ቤት መግቢያ ጋር ነው። ከዛ ባር ኮሮኮንች ልክ እየተሳበ በጎማ መጣና ዝናብ መጣ። ልክ ዝናብ ሲመጣ ግራ ቀኝ ያይቱ ጎማውን ወለቅ አድርጎ እየሮጠ በኮሮኮንች እና እነዚህ አይነት ነገሮችም በብዛት አሉ። እንደ አጋጣሚ ወይ በሆነ ምክንያት ልመናን ይጀምሩና በዛ ልመና ላይ የሚያገኙትን ብር ሲያዩት ሞር ትርፋማ ሲያረጋቸው በለዘን ምክንያት በመነሳሳት ወደዛ ስራ ይገባሉ። እና ደግሞ ያው የህዝቡን የዋህነትም በማየት ይመስለኛል ወደዚህ ስራ የሚገቡት። ምክንያቱም ሁሉም ከሃይማኖቱም ጋር ምናምን ነገር በማያያዝ በለማኝ የሚጨክን ህዝብ ስለሌለ ወደዚህ ነገር ውስጥ ይገባሉ። ሰፈሬ ለቡ አካባቢ ነው እና ለቡ ሰማሁት እና ለረዥም ጊዜ ስለምን ነበረ መንገድ ላይ ነው እና ላፍቶ አካባቢ G+3 ፎቅ አላት ይባል ነበር እና አንድ ጤነኛ ለምኑ አዳሪ ምንም አላገኘም ከተባለ በቀን ከመቶ እስከ 200 ብር ያገኛል ተብሎ ይገመታል። ይህም ዝቅተኛ ወርሃዊ ገቢው ከ3 እስከ 6 ሺህ ብር እንደሚሆንም የሚያመለክተን ነው። በዚህ ስሌት ከተመረራንም አንድ ጤነኛ ለምኑ አዳሪ የሚያገኘው ዝቅተኛ ገቢ የመጀመሪያ ዲግሪ ካለው የመንግስት ተቋም ጀማሪ ባለሙያ ደሞዝ ይበልጣል እንደማለትም ነው። አጭበርባሪዎቹ ጥሩ ሰሩ ሲባልም በወር ውስጥ ከፍተኛ የሚባል ገቢያቸው 12 ሺህ ብር ይደርሳል ተብሎም ይገመታል። ይህም ከአንዳንድ የሁለተኛ ዲግሪ ካላቸው ግለሰቦች ከሚያገኙት ወርሃዊ ክፍያ በሁለት እጥፍ የበለጠ እንደሚሆንም ይታሰባል። ልመና ሳይሰርቁና ሳይቀሙ የሌላውን ሰው ንብረት ፈልቅቆ ለመውሰድ የተፈጠረ ዘዴ ነው ሲሉ ነፍሳቸውን ይማረውና ፕሮፌሰር መስፍን ወልደማርያም በአንድ ወቅት ተናግረዋል። አስተያየታቸውንም የሰጡን ሰዎች ለእርዳታ ልባቸው ክፍት መሆን እንደሚገባው አንስተው ከእንዲህ አይነት የቀን ቀማኞች ግን ሊጠነቀቁ ይገባል ይላሉ። እርዳታ በምሰጥበት ጊዜ ያሉበትን ነባራዊ ሁኔታ አስተውዬ ነው የምሰጠው። ጤንነታቸውን፣ አካላዊና ስነ ልቦናዊ ጤንነታቸውን አስተውዬ ነው የምሰጠው እና ደግሞ መስራት ይችላሉ ወይ ይገባዋል የሚለውን ነገር ሳላረጋግጥ እንትን አልልም። ሲቀጥል ደግሞ እነዚህ አስተኛ ለማኞች መኖራቸው የተለያዩ እርዳታ የሚገባቸው ሰዎች እርዳታ እንዳያገኙ ያደርጋሉ ብዬ አምናለሁ። ምክንያቱም ብዙ ጊዜ የኛን ህዝብ ካያችሁት
እርዳታ ሲሰጥ ጤነኛ ነው ወይና ሚሊዮን ነገር አያዩ ስለ እግዚአብሔር ሲባል ዝም ብሎ ነው የሚሰጠው ግን ደግሞ አንድ ቀን እሱን ነገር ሲያስተውለው ሁሉም ሰው እንደዛ ነው ብሎ ያስብና ያለ መስጠድም ዳሚ ላይ ይደርሳል በዛ ሰዓት እርዳታ የእውነት የሚገባቸው ሰዎች ይጎዳሉ እርግጥ ብዙ በየመንገዱ ታመው መስለው በየመስራት አቅም ያላቸው ሰዎች ያጋጥሙ ግን ብዙ ጊዜ ነባራዊት ሁኔታ አይተና ለምንሰጠው ውስጥ ያለበት ነገር ያው ስለማልና ካሪፍ ነገርም ኮላፕስ የተቸገረ ሰው ሊሆን ይችላል እሱን ውስጥም ያቀው ፍራሱ ነው እና ለማየት አስቸጋሪ ነው ይያስባል ከዛም ጋር ግን ተያይዞ እነዚህ አይነት ነገሮች ምን ያረጋዋል መስጠት ላለብህም እንዳሰጥ ይከለክሏል ወይም ደግሞ ስትሰጥ አይተ ውስጥህን እንትላለው ነገር ተሰጣለ ለሁሉም ሰጣችልም አሁን በየ አንዳንድ ሜትር ልዩነትም ሊኖር የተለያዩ ዘዴዎችንም ሲጠቀሙት ታያለ ያ ዘዴ ደግሞ ምንን ያሳያል መሰለ እርስ በርሳችንም በጣም እየተጨካከንን ስለሆነ ያጣሰውም ለማግኘትም የተለያየ ዘዴ ፈጥሮ ይለምናል ሰውንም ያራራበትን መንገድ ይፈልጋል እኛም ስለማንሰጥ ካልን ላይ መስጠት ቢከብደንም ያለንን እንኳን ለማካፈል ዝግጁ ስላልሆነ የተለያየ መንገድ ደግሞ ፈጥረው እነሱም ደግሞ በተለያየ ዘዴ የልመና አስተይልን አፕግሬድ ያደርጉ ነው የሚመጡት እኛ የመተጋገዝ የመስጠት ወይም ደግሞ እርስ በርስ የመተባበር እንትናችንን በጣም ደካማ ስለሆነ የነሱን መለመን ብቻ ሳይሆን የኛንም ጭጭካን የምታይበት ጊዜ ላይ ነው ያለው ልመና ምንም አይነት ብቃት አለመጠየቁ ቀላልና ባጭር ጊዜ የሚለመድ መሆኑ የገቢው ከፍተኛ መሆን እንዲሁም ወደ ሥራው ማንኛውም ሰው በቀላሉ መግባት መቻሉ ህብረተሰቡ ጤናማና አካል ጉዳተኛውን ሳይለይ በቸርነት መስጠቱ ልመናውን ተፈላጊ አድርጎታል ከመያስብሉ ምክንያቶች ውስጥ ይጠቀሳሉ የማህበረሰብ ጥናት ባለሙያ የሆኑትም አቶ ጥላሁን ከበበው ይህንኑ ያብራራሉ በሌላ ምክንያት ደግሞ አብዛኛው ጊዜ ፍርሰስ ከገጠር ወደ ከተማ ነው አረማ ይግሬት የሚያደርጉት አብዛኛው ጊዜ ከገጠር ወደ ከተማ ማይግሬት ያደርጉ አንደኛው ዶላር መጥቶ ለምኖ የሆነ ነገር ካገኘ በኋላ ማለት ሞር እነዛ ሰዎችም ያንን ሰውዬ በማየት መጥተው የተሻለካ እንደዚህም አለ ወይ ብለው በዛ ምክንያት ይመጣሉ ግን አንዱን በማየት ነው ማህበረሰቡ ያገናዝም ይሄ ሲሰጥ ምንድነው አንደኛ ሪሊጂየስ ምክንያት አድርጎ ነው የሚሰጠው አብዛኛው ጊዜ ሪሊጂየስ ምክንያት አድርጎ ስለሚሰጥ በቃ ከሰጠንም እግዚአብሔር ያውቃል ብለው ነው እንትን አሁን ለምሳሌ አደብት ያን ነገር ምን ጊዜ ለማምዶታል በቃ በህግ ደረጃ ስለው ደግሞ መንግስት እንደነሱ የተካራ መረጃ አርጎ እርምጃ በቃ የተነከረ እርምጃ አለመውስ እንደማስተማር አርጎ አሁን ለምሳሌ በሚዲያ ላይ ወይ በተለያየ ነገር ቢያቀርብ ያ ነገር ትምርት ሆኖ ሌሎችም የመቀነስ ነገር ህጋዊ እርምጃ በቃ የተከራከረ ህጋዊ እርምጃ መውሰድ አክለንም ለማህበረሰብ ጥናት ባለሙያው እኚህ አጭበርባሪዎች ከምን በመነሳት ነው ድርጊቱን የሚፈጽሙትስ ድርጊት የሚያስከትለው ማህበራዊ ቀውስ እንዴት ይታያል ስንል ጥያቄያችንን አስከተልን አሁን በማህበረሰቡ ላይ የማህበረሰቡ ስለነበረ አንደኛ ይጎዳል ምን በታይታይክ ምን ማይታይክም ተሮሩ በቃ ባጭር ጊዜ ውስጥ ስለነበረን በነገራችን ላይ ማህበራዊ ቀውስ ያስከትላል ማህበራዊ ቀውስ ምንድነው ሃርድ ወርኪንግ የሚለውን አጥፍቶ አሁን አብዛኛውን ወደዚህ ህይወት ሊገቡ ይችላሉ ስለዚህ አንዱ ያን በነገር ያልመነስ ያኝ እንዴት ነው ሰርች እንደዚህ ያላልኩኝ እንደዛ ሆናለሁ የሚል ማህበራዊ ቀውስ ሊያስከትል ይችላል ማለት ነው ይሄኛው ሪሰርች ሰራጭ ታይች ነበር አንዱ የኔብቲ ነው ግን ታክስ ያለው ግን ሲለምን የተገኘ ማለት ነው አንተ ያን በማየት አንተ ሌሎችንም እንዳታዘን ያረጋግላል ማለት ነው በ2007 በአንድ የግብረሰናይ ድርጅት በመዲናችን በአዲስ አበባ ሰርቶት በነበረው ጥናት በከተማችን ከ50000 በላይ በልመና የሚተዳደሩ ሰዎች እንዳሉና ከነዚህ ውስጥም 106ቱ ጤነኛ ለምኖ አዳሪዎች እንደሆኑ አሳይቷል። ይህም አሁን ላይ በብዙ ጥፍ ጨምሮ እንደሚገኝ ተጨባጭ ምልከታዎች ይነግሩናል።